ልዑል ሆይ ማደሪያ እንደምን የተወደዱ ናቸው። ሃሌሉያ እናመሰግናለን። ሃሌሉያ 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 ማደሪያው ነው። ሃሌሉያ ሃሌሉያ እንዴት ያማረ ነው ማደሪያ እንዴት ያማረ ነው መንፈስ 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 እንዴት ያማረ ነው ዘመናት ያልሰነፈ በድካሜ ያለኝ ሳይለውጠው ስደርስበት ሁሉንም እንዳለኝ ነው። በድካሜ ያለኝ ሳይለውጠው ስደርስበት ሁሉንም እንዳለኝ ነው። ማደሪያ ማደሪያ እንዴት ያማረ ነው ማደሪያ እንዴት ያማረ ነው መንፈስ እንዴት ያማረ ነው መንፈስ እንዴት ያማረ መንፈስ እንዴት ያማረ ነው እንዴት ያማረ ነው መንፈስ እንዴት ያማረ ነው መንፈስ እንዴት ያማረ ነው መንፈስ እንዴት ያማረ ነው መንፈስ እንዴት ያማረ ነው ካምልኮ የሚሻል ምንድነው እንዴት ከጸሎት እነሳለሁ ከጸሎት የሚያስነሳኝ ምንድነው እንዴት መዝሙር አቆማለሁ ከመዘመር የሚሻል ምንድነው